سلام سلام يا ناتي ميوزيك يوتيوب شانل بيسوتشي بملو اني موزيشان ناتي ني داري اندرس تطبقوت يا نبره تمرتي جيلاچو متچالو يهي مندنو ميكسينج نو ميكسينج ميكسينج مالت ازي جا يالو انداله فويس ووتشن انديت ادركن نو ميكس ادركن لغوباي متچوت يمنچلو بغوباي است باعملكوت انديت نو متچوت منچلو تمطاطاني هونه فويس انديت نو مادرغي منچلو يميلون تمرتني جيلاچو يمتاحوت ازي چانل اديس كوناچو سبسكرايب بمادرك ايه فيديو كتمچاچو ساوچين تاكمال بلاچو كاسباچو دمو شير مارك تشلالاچو اهون قطتا ود تمرتو انهيدالن معناتنو ازي گا بفيديو لي اندمتايوت ليفت ازي گا اندي كله مولو نو نبل ستايل 127 نو ليفتو 127 ነው ራይቱም እንደዛው እንደዚህ ናቸው እንግዲህ እንደምትመለከቱት ማለት ነው እና እነዚህ እንዴት ነው በሰነ ስርዓት መጠነን ለጆሮ በሚጠመልኩ መናገሩ ካለ እስቲ አሁን አንድ ስታይል እንመርጣለን አንድ ስታይል መርጫለሁ አሁን ስታይል መርጫለሁ በብዛት ለተቸገሩበት ይችላልላችሁ ብዬ ስላሰብኩ ነው ችክችካን የመረጥኩት እንደዚህ አይነት ፈጠን ፈጠን ያሉ ሪትሞች ሲመጡ ልንቸገር እንችላለን በሚል ነው እንደዛ ያረኩትና እስቲ ይሄንን ችክችካ እንዴት ነው የምንጠቀመው መጀመሪያ ሚክስ እናርገው ምን ጊዜ ስታይል ከመከፈቱ በፊት ሚክስ ይቀርማል እዚህ ጋር ሚክስ የሚለውን ነካለን ከዛ እንደዚህ አይነት ፔጅ ይከፍትልናል በመጀመሪያው ከዛ ሁለተኛው ፔጅ ላይ እንሄዳለን ሁለተኛው ፔጅ ላይ ይሄን የመሰለ ሚክሲንግ ስታይል ተቀምጦልናል ይሄንን ነው ቀድመን እናስተካክለው ስለዚህ ድራሙን እሺ እኔ በመጠቀመው ነው ነግራችሁ ባይዘው የተሻለ ነገር ሊኖራችሁ ይችላል በርግጥ አላቅም እንደዚህ እናረጋለን አንዱን 124 እናረጋለን ወይ 125 እሺ አንደኛው ደግሞ በግራ በኩል ያለው 121 የሶስት ልዩነት ነው ተቀራራቢ ናቸው ቤዝ ሙሉ አናደርግም ብሉ አናረክ ቤዝ እንሽን ቀንሳለ ቤዝ ኦር ወደ 81 አካባቢ እናረጋለን ማለት ነው እሺ እንቀጥላለን ኮርድ 1 ኮርድ 1 መብዛት የለበትም ኮርድ 1 መብዛት የለበትም ስለዚህ ወደ 79 እንደዚህ እናረጋለን ኮርድ 2ም እንደዛው ተቀራራቢነት ያላቸው ቁጥሮች ወደ 78 ኦር 80 አካባቢ እናረጋለን ፓድ ነው እዚህ ጋር እዚህ ጋር እንግዲህ ሪትም 1 ሪትም 2 ቤዝ ኮርድ 1 ኮርድ 2 ፓድ ፓድ ማለት የሆነ አሪፍ ድምጽ ያለው ማለት ሺ የሚል አይነት ፓድ የሆነ ድምጽ ነው እሱ 0 ከሆነ ሙዚቃችን ድርቅ ይላል አሁን ይሄ 0 አረቂ ችክችካም ከፍተው ላይምር ይችላል ስለዚህ ወሳኝ ነገር ስለሆነ በጣም መቀነስ የለብንም ትንሽ መጨመር አለብን ታይረብሽ ለጆሮ ወደ 7 አካባቢ ቢሆን ይመከራል እዚህ ፓርት 1 ፓርት 2 በብዛት አይሰሩም ከተሰሩም ያው 80 ቤት እናም ትንሽ እንደዚህ 82 83 አካባቢ እናረጋለን ማለት ነው ስለዚህ ሪትሙን መጀመሪያ ሚክስ አረጋግን ማለት ነው ከዛ ምን ይቀርናል ባላንስ አሁን እዚህ ጋር ስታይሉ 127 ነው እንደዚህ አርገን ብንከፍት እነቴ ነው ብላችሁ በጣም ነው የሚረብሸው ስለዚህ አሁን እኔ የማሳያችሁ ጥርት ያለ ስራ ነው አሁን ከፍቼ እናም እንደዚህ ከፍቼ አበላሽቼ አላሰማችሁ 127 ላይ አናረግ እንቀንሳለን ስለዚህ ቢያንስ ወደ 82 አካባቢ እናረጋዋለን ማለት ነው 82 አካባቢ እናደርጋዋለን ከዛ መልቲፓድ መጠቀም ከፈለግን ኦቨር 127 መሆን የለበትም እንዳይረብሽን እንደዚህ ወደ 88 88 አካባቢ ቢሆን ይመከራል እኔ አሁን ለጊዜው መጠቀም የፈለኩት ለችክችካ መልቲፓድ እንፈልጋለን ማልቲፓድ አሁን ቀይሬያለሁ ማልቲፓድ ስለ ማልቲፓድ ሰፊ ትምህርት ከፈለጋችሁ ችግር የለም አሁን ግን ያው ለማሳየት ስለሆነ መልተቀም የፈለኩት ማልቲፓድ አስገባው 88 ፓወርቶም ቢላል ማልቲፓድ አሁን መጠቀመው እሺ አሁን ምን እንደሚጠበቅብኝ ማይክ ኪቦርድ ላይ ማይክ ሰክተን በብዛት ስለማንጠቀም እሱን ፋንክሽን አንጠቀመውም ስለዚህ ባለበት ይሆን ችግር የለም ሲቀጥል ሶንግም እንደዛው ስለ ሶንግ ብዙም
እኛ አይመለከተንም እዚህ ጋር ያለ ነገር ነው ሶንግ እኛ ስለማንጠቀም አሁን ወሳኝ የሆነው ፓርት ምንድነው ሌፍት ራይት ዋን እና ራይት ቱ ነው ሌፍት ማለት ግራ እጅ ማለት ነው ስለዚህ እዚህ ጋር ሌፍት ማበራለ ምን አይነት ሌፍት ነው የምፈልገው እኔ ፒያኖ ነው የምፈልገው ግራንድ ፒያኖ ስለዚህ ግራንድ ፒያኖ እንዴት ነው መጠቀም ያለብኝ እዚህ ጋር ቱን የሚል አለ እዚህ ሚክስ ላይ ገብታችሁ ታብ ታብ አርጋችሁ ሶስተኛ ፔጅ ላይ ቱን የሚል አለ ቱን የሚለውን እዚ ኦክታቭ የሚለው ጋር በሌፍት በኩል ሁለት እናደርገዋለን ይሄ የምሰሙት ድምጽ ቱኑ ሁለት ስላደረኩት ነው እስቲ ዜሮ አርገን ነው ዜሮ አድርገን አያችሁ በጣም ይወፍራል አንዳንዴ ምንድነው ትራንስፖዝ ነው እንዴ ምንድነው ብለን ግራ ሊገባን ይችላል ይሄ ነው ምክንያቱ ይሄ ነው ቱን ነው ቱኑ እኔ ሁለት ስለተመቸኝ ሁለት ቀጠን ስለሚል ሁለት ላይ አድርጌዋለሁ ሁለት ላይ ቱኑን አረኩት ከዛ በኋላ ሌፍቱን ወደ 84 አካባቢ አድርጌያለሁ ማለት ነው 84 ሌፍት አድርጌያለሁ አሁን እሺ ለችክችካ የሚሆን ብራስን ምረጥና ራይት ዋና ራይቱን እናቀናብራለን ማለት ነው እሺ አሁን ወደ ላይ እጭማን ወደ ላይ እናረጋተና ከዛ ሪትም እንትን ድምጽ ቮይስ የምንመርጥበት ሴት አፕ ላይ እንገባለን ብራስ የሚላለ ብራስ ላይ ገብቻለሁ ምን አይነት ብራስ ልጠቀም ይሄን እንግዲህ የምጠቀመው ነው ኦክታቭ ብራስ አሪፍ ነው ኦክታቭ ብራስ አሪፍ ስለሆነ በራይት ዋን በኩል ኦክታቭ ብራስ አድርጌያለሁ እስቲ ወደ 112 አድርጌዋለሁ ማለት ነው ራይቱ እንከተላለን ራይቱ ደግሞ ብራስ መጠቀም አልፈለኩም እናንተ ለማሳየት ስለፈለኩ ነው ምን ያህል ቮይስ ሲቀናጁ እንዴት እንደማያምሩ ላሳያችሁ ስለፈለኩ ነው ወጣ ያለ ነገር ነው የምጠቀመው ፒክ ቤዝ ነው የምጠቀመው ፒክ ቤዝ የሚላለ አበራዋለሁ ማለት ነው ስለዚህ ይሄንንም እንደዛው ወደ 101 አካባቢ ወደ 101 ያኛው 112 ወዱ ወደ 80 ስታይሉ 80 አካባቢ ማለት ነው እስቲ አሁን ደግሞ እንዴት ነው ቀንጅታቸው መጀመሪያ እስቲ አዳምጡት እስቲ አያችሁ አሪፍ ነው ከሌፍቱም ጋር በጣም ሌፍቱ አለበዛም ራይት ዋን ራይቱም ተመጣጣኝ ነው እስቲ ስታይሉ ሲከፈት በምን አይነት መንገድ ይሄዳል የሚለውን ቼክ አድርገን እስቲ ሚሆን ከሆነ በዚሁ እንቀጥላለን ማለት ነው እስቲ እንየው አንድ ዙር በሚገርም ሁኔታ የተቀናጀ ድምጽ እየሰማችሁት በእርግጠኝነት 100% ወይም ነግራችሁ የሚገርም ቅንጅት እየሰማችሁት ስለዚህ በዚህ መንገድ አሁን ሴቭ እናረጋለን 8 ቁጥር ላይ ሴቭ አረኩት ማለት ነው አሁን ይሄን ስቴጅ ላይ በከፍተው ካኒካኒ የሚጠበቀው ይሄው ማስተር ቮሊዩሙን ብቻ መጨመር መቀነስ ማስተር በቃ ምንም እዚህ ጋር መንጨምረው መንቀነሰው ነገር የለም በዛ አነሰ ብንል ይሄው በዚህ እንጨምራለን በዚህ እንቀነሳለን ማለት ነው ስለዚህ ኦሬዲ ይሄው የተመጣጠነ ቮይስ ሴታፕ ነው የነገርኳችሁ ለሌሎች ቮይሶች ይሆናል ሞክሩት አሁን በብራስ አይተናል ሎጂክቲካ በጣም ለስቸግር የሚችለው ቺክቺካ ነው ብዬ ስላሰብኩ ነው በጣም ፐርፌክትሊ በሆነ መንገድ ሚክስ አድርገን ጨረስን ማለት ነው ሌሎችንም ቮይሶች በዚሁ ሴታፕ እንደዚሁ እያረጋችሁ ኮርዱንም እንደዚሁ ራይት ዋን ራይቱም እንደዚሁ ምናልባት ራይት አንድ ራይት ዋን ብቻ መጠቀም ከፈለጋችሁ ወደ 87 ኦር ወደ 90 አካባቢ ብታረጉ ይመከራል ሁለት ከሆነ ግን አሁን ባሳያችሁ መንገድ ማለት ነው በዚህ መንገድ 112 101 ምናምን ስታይሉንም እንደዛው ሌፍቱንም እንደዛው እያረጋችሁ ሁሉ ነገር ፐርፌክትሊ መጠቀም ይችላልላችሁ ማለት ነው የሚገርም ትምህርት ነው ብዬ አስባለሁ ይሄ ትምህርት ሌሎች ይጠቅማል ብላችሁ ካመናችሁበት ሼር አድርጉ ላይክ ማድረግ እንዳይረሳ አመሰግናለሁ